ወይኔ ወይኔ ዛሬ ከባድ ነገር ተፈጠረ አብርሽ ማለት ነው አብርሽ በቃ ሸሚዙን ምን ልበላችሁ አውልቆ ስኪሮጥ ድረስ ነው ወይኔ ሁለት ተንኮለኛዎች ወይኔ እዚህ ጋር ግን እንዴት እንዳስደነበረኝ እንዳስደነገጠኝ አብርሽ ግን ትግስት የሚባል ነገር የለው ወይኔ ወይኔ ሩጫ ነው በቃ መሮጥ እንግዲህ እነዚህ ሁለት ቆነጃጅት ሴቶች ዛሬ ከባድ ከባድ ነገር ይዘው ነው የመጡት ማለት ነው እንግዲህ አብርሽና ማርክ ይደባደባሉ ሲጠበቅ እንግዲህ አብርሽ ዴቱን መቆጣጠር አቅቶትላ ሄድንላ የመታት ነው ሊመታት አስቡ ነበረ ዛሬ ማርክ መኖሩ እንትናለሽ ጠቀመሽ እያላት ነበረ ሰላማችሁ ይብዛ እንዴት ናችሁልኝ ውዴ የቻናል የቤተሰቦች ዛሬም እንግዲህ እነዚህ ምርጥ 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 የሆኑ ሁለት ጥንዶችን ነው ይላችሁ የመጣውትኝ ዛሬ እንግዲህ በጠዋቱ ተነስተው ሄሉና ሩታ እንግዲህ ከባድ ነገር ቀምመው ቀምመው ተቀናጅተው ተደራጅተው ማለት ይቻላል ማርክንና አብርሽን በቃ ሊያሳብዷቸው ደርሰው ነበረ ማለት ነው እንግዲህ እንደምታያቸው ማርክ ሄሉ እንዲሁም ደግሞ ሮታና አብርሽ ምርጥ ጊዜ በቢሾፍቱ ወይም ደብረ ዘይት እያሳለፉ ይገኛሉ ያንን በተመለከተ እንግዲህ ጠዋት ላይ በጠዋት ተነስተው ሄሉና ሩታ ሄሉና ሩታ እንግዲህ ቅመም ቀምመውላቸውን የጠበቋቸው ሁለቱ እንግዲህ እስኪ ምን ያህል ይዋደዳሉ ከካሜራ ጀርባ ለማወቅ እንግዲህ ለተመልካችም ለማሳወቅ ከባድ ፕራንክ ይዘውላቸውን የመጡትና ያ ነገር ነው አብርሽ አንተ ማርክን እንዴት እንደዚህ ትለዋለ ጓደኛ ሀይደል ወይ ምናምን ብላ በቃ ሄሉ በጣም አፋጠጠችው ምናምን ስልክ ተደውሉላቸው ከተኙበት ተቀስቅሰው መጡ ሄሉና ሩታ ደወሉላቸው ለማርክና ለአብርሽ ማለት ነው ከመጡ በኋላ ግን እጅግ በጣም በጣም ከባዱ ነው ሩታና ሄሉ አኩርፈው ምናምን ፊታቸውን ሁሉ ቀሬር አድርገው ምናምን የጠበቋቸውና ማርክ ደግሞ በጣም የተረጋጋ ሰው በጣም አስተዋይ ሰው ነው በዚሁ አጋጣሚ ና እሱን ነገር አሳይቶናል እና ያለው ምንድን ነው ምንድን ነው ነገር ካለ በግልጽ ተናገሩ ነው እያላቸው የነበረው ነገር ግን ሄሉ ደግሞ አኩርፋ ቁጭ ብላለች አብረሽ ደግሞ ይሄንን ነገር ካልነገርሽኝ የትም አልንቀሳቀስም አሁን ሆኖ ተናገሪ ምን ብየዋለው ማርክንስ ምን ያደረኩት ነገር አለ ለምንድን ነው እንደዚህ ምናም ብሎ ይጠይቃታል ማለት ነው ካንተም ብሶ ትጮሃለ እንደ ምናምን አለችው ከዛ ሮታ ደግሞ የሌባዬን ደረቅ ምንድን ነው መልሶ ልባድርቅ ምናምን ትለዋለች በየሶስም አብርሽ ቱግ ነው ያለው በቃ አብርሽ ግን ማለት ነው ቆም ብሎ ማሰብ አላ በቃ መሮጥ ነው የሚታየው በቃ ምንም ግን አብርሽ ሆን ነገር ሲፈጠር ሩጫ ነው በቃ ይጠይቃል እኮ ምንድን ነው ምን አደረግኩ ብሎ እኮ ይጠይቃል ነገር ግን በቃ መጨረሻው ትግስት የለውም ሸሚዙን ሁሉ እንደዚህ እስከሚያውልቅ ምንድን ነው ጃኬቱን እንዴ ማርክ ወዲያውኑ ነው የተረጋጋ እግዚአብሔርን ነው ምላችሁ ማርክ ማለት ነው ወዲያውኑ በቃ ማለት አብርሽ ሁሉን ነገር ጥሎ ሲሮጥ እነሱ ደነገጡ ፈሩ በጣም ነው የደነገጡት ሩታና ሄሉ ማለት ነው ከዛ አብርሽ በቃ ሩጡ አምልጧል ማርክ ተከተለው እሱም እኳ አብሮ ፕራንክ ተደርጓል እኮ ነገር ግን ሁለታቸው ይደባደባሉ ተብሎ ሲጠበቅ እንግዲህ አብርሽ ጥሎ ይሮጣል ማለት ነው ማርክ ነው ሂዶ ተከታትሎ ይዞት የመጣውና ና ከመጣ በኋላ ተቀምጦ እግዚአብሔር መረጋጋት አልቻለም አብርሽ ግን በጣም ነው የምታሳዝነኝ በእውነት በዚህ ትግስትህ እንደዚህ እየተንከባከበች ራሱ ምንም ሊረጋጋ አልቻለም በእውነት ስቲል ነው እንደዚህ ተክዞ ነው የተቀመጠው ማርክ ግን ወዲያውኑ እየሳቀ ነበረ እህረተዉ ምናምን ብሎ ወዲያውኑ በቃ ፕራንክ ነው ተባለ ተረጋግቶ ቁጫለ አብሮሽ ፊቱን አዙሮ ምናምን ወይኔ የሆነ ቀን ላይ ግን አንተ ልጅ በስማ በጣም ነው ያስደነገጥከኝ ያስፈራኝ ና ሩታ ራሱ ፕራንክ ገና ስትጀምር ይቅርታ አድርጉልን እንግዲህ ምናምን ብለው ነው የጀመሩት ማለት ነው ይሄንም ያው ለሁላችንም አስተማሪ ይሆናል ብዬ ያስባሉ አንዳንዴ በጣም በሚዋደዱ ጓደኛ ማቾች መሀል የሆነ ሰው መጦ ሊያስታርቃቸው ሊያጣላቸው ቢሞክር እነዛ ሰዎች ያንን ነገር ሰምተው ወዲያውኑ ይጣላሉ ወይስ ደግሞ ለማጣራት ይሞክራሉ የሚለውን ነገር ሀሳብ ይዘው ነው የመጡትኝ እንግዲህ በፕራንክ ሰበብ ምን ያህል እንደሚዋደዱ አይተናል ግን ደግሞ አብርሽ ትዕግስት የሚባል ነገር የለውም እኔም ይሄንን ፕራንክ ስጠብቀው ነበር የሚገርማችሁ በእውነት ነው የምላችሁ አሁን ደግሞ ሄሉን ሩታንና ሄሉን ያላችሁ የምር እጠብቃለሁ የሚገርም ፕራንክ ማርክና አብርሽ ተከባብራችሁ ተዋዳችሁ እጅ ለጅ ተያይዛችሁ እነዚህን ሴቶች አስጨልሉልኝ የምር በጣም ብዙ ፕራንኮችን እንጠብቃለን ባለፈውም እያልኩኝ ነበረ ምክንያቱም ያላችሁበት ቦታ ሌላ አካባቢ ስለሆነ ምናምናም ነገር በደንብ በቃ ፕራንክ ለማድረግ ምናምን ይመቻል እና አሪፍ ፕራንኮችን እንጠብቃለን እና ወደ ቁም ነገሩ ስመጣላችሁ አብርሽ ትንሽ በጣም ትግስ ትግስ ማድረግ አለብ ያው ወጣትነት አንዳንዴ ግንፍል ግንፍል ለሚል ነገር አላ እሱ ነገር እንዳለው ነው ነገር ግን ተረጋግተ መጀመሪያ ሁሉን ነገር ለማጣራት ሞክር ለማውራት ሞክር ምክንያቱም ከችግሮች እየሸሸ እየራቅ እየጠለ በየድክ ቁጥር ችግሮቹ እየተፈቱ ሳይሆን እየሰፉ እየሰፉ ትልቅ እየሆኑ መስማት ያለብን ነገር ሳትሰማ ቀርተ ሌላ ውሳኔ ትገባለህ ትግስት ማጣት በጣም ከባድ ነገር ነው እና ያው ያደረጉት አሁን ፕራንክ ነው እና ደግሞ ፕራንክ ነው ከተባል ከአንተ የሚዲያ ሰው ነ ነ ስለዚህ አንተ ፕራንክም ታደርጋለ ፕራንክም ትደረጋለ ተረጋጋ የተረጋጋ ሰው ሆን ሩታ በጣም አስተዋይ ሴትነች በነገራችን ላይ ፕራንክ ስትደረግ ምናምን ይከፋታል ምናምን ግን ወዲያውን ነው ምስቀው ሌሎቹም እንደዛው ና አብርሽ ቅር ብሎኝ ነው ማለት ይሄ ውሳኔ ከባድ እንዳይሆንብህ እንደዚህ መሄድ ምናምን አግባብ አለው ብያ ላስብም ና እነዚህ ሁለት ቆንጅዬ ሴቶች እንግዲህ ዛሬ ሰሩላቸው ባሎቻቸው ላይ በጣም ነው የሳቁት በኋላ ላይ ግን ማለት ነው እንደው ማርክ ባይኖር ኑሮ አለቀልሽ እያላት ነበረ ከዛ ሄሉ ደግሞ ወይኔ ኮፈርቼ ነበር የሰነዝረቤ ነበር እያለች ነበር ና ከባድ ነው እስከዚህ ድረስ በእርግጥ ያለችው ነገር በጣም ያስጠላል ያልተባላችሁትን ነገር በቃ ተብላችኋል እንደዚህ አድርጋችኋል ስትባሉ ያማል የሆነ በጣም የሚሰማችሁ በጣም መጥፎ ስሜት አለ ግን ያንን ነገር ደግሞ እውነት ካላችሁ እውነትን ተጋፍጣችሁ መቆም አላደረግኩም ብላችሁ እውነታችሁን ማቅረብ እንጂ ጥሎ መሄዱ ሌላ ከባድ ችግር ነው ብዬ ነው ማስበው እዚህ ጋር በቃ ተረጋጋ ምናምን ብላ መቆም ራሱ አልቻለም እኳ ብርሽ እንኳን የምር ጃኬቱን የለበሰውን ጃኬት ራሱ አወለቀው ሞቀው በጣም ደግሞ የሌማ ደረቅ ምናምን ብሎ ጓለ ማለት ነው ወይኔ ዛሬ እንደ ዛሬ ስቅ እኔ ግን በጣም ተዋናይ ብትሆን ይዋጣላችኋል ሄሉና ሩታ ማለት ነው ለምን ኮስተር ብሎ እኔ ሳቄ ይመጣል በቃብር ሲናገር የነበረው ንግግር በጣም ነው ማለት የሆነ ጥያቄዎቹ ማርክም እንደዘው እና ሳቃቸው ይመጣል በማላረ ፍራንክ ነው የሚሉ መስሎ ነበር ግን አብርሽ በጣም ስለተኮሳተረ ምናም ስላመረረው ነገሩን ከዚህ የትም ነቅነቅ አልልም በቃ ካልነገራችኝ ብሎ ሄሉ ላይ በጣም እየጮህባት ምንድነው ነው እያፈጠጠባት ነበር የመጨረሻ ማለት ነው እና እንደዛ ነው ብቻ ግን ደስ የሚል ፕራንክ ደስ የሚል ቆይታ ነበረ ብዙዎችን ያስተምራል ብዬ አስባለሁ እኔ በእናንተ በፍቅራችሁ ብቻ ሳይሆን ጓደኛ ሴቶቹ ያላችሁ ማለት ተገባብራችሁ ተዋዳችሁ ነው የምሰሩት ወንዶች ደግሞ ያላቸው የእነሱ እንኳን አብሮ ነው ያደጉት ማቾች ናቸው ዘመዶች ናቸው እና ያላቸው ፍቅር በጣም በቃ ይለያል የምር ለብዙዎቹ ትምህርት ትሆናላችሁ በዛ ላይ ደግሞ ፍቅር ተጨምሮ አስቡት እና ለእኛ ለሁላችንም ምሳሌዎች ናችሁ በጣም ነው የምንወዳችሁ ለእናንተ ያለን ክብርና ፍቅር ትልቅ ነው ዛሬም ሁሌ ምላችኋለሁ እና ሄሉ ራሱ የተረጋጋች ደስ የምትል ሴት የምር በጣም ሳቋ መጥቶ እየሳቀች ነበረ እንግዲህ ማርክም ወዲያውኑ ነው የተረጋጋው እሱ እንኳን ለመጠየቅ ሞከረ ሳታኮርፉ ምን ሳትሉ እየተፈጠረው ነገር በትክክል አስረዱኝ ነው እያለ የነበረው አብረሽ ግን ምንድን ያደረግኩት ምን አልኩኝ እኔ ነበረ ሲል የነበረው ብቻ ግን ያው ሁለታችሁም ሶስታችሁም ብናችሁ አንድ ላይ ሆናችሁ እንግዲህ ያለባችሁን ችግር ተራርማችሁ ጥሩ ነገራችሁንም በደንብ እያበረታታችሁ እያዳበራችሁ መልካም ነገሮች እንደምትሰሩልን ተስፋ እናደርጋለን ሁሌም የናንተ ተከታዮች ነን ሁሌም እናከብራችኋለን ሁሌም እንወዳችኋለን አብርሽ ግን ትንሽ ትዕግስት አድርግ ነው የምለው ዲመቻቹ የዛሬው ቪዲዮ ይሄንን ይመስል ነበር ላይክ